ሄሎ ሰላም ጤና አስጥልም እንደምን ቆያችሁ ሰላም ናችሁ ሁላችሁም በያላችሁበት ሃይ ብያችኋለሁ ካስሽ ነኝ እንደውትረው አንዳንድ ጉዳዮች ከእናንተ ጋር እናወራለን ግን ከሁሉም በፊት አስቀድሜ ሰሞኑን እንግዲህ በዓል እየመጣ ነው እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት ወዳለሁ ለመላው የክርስትና እምነት ተከታዮች እንዲሁም ደግሞ ከሃይማኖታችሁ ውጭ የኢትዮጵያ ሲር ለምታከብሩ ወገኖቼ በሙሉ እንኳን አደረሳችሁ ማለት ወዳለሁ ይህ እንግዲህ 2013 ከባ በኋላ የምናከብረው የገና በዓል ከዛ ቀጥሎም ጥምቀት በዓል ይመጣል ለበዓል ደግሞ የሚያስፈልጋችሁ ነገር ካሉ ከኛ ከኤክስቶል እንድትገበያዩ ስለባክብሮት ጠይቃችኋለሁ ኤክስቶል አስምጭና ላኪ የተለያዩ ነገሮችን ወደ እናንተ እንደሚያመጣ ታውቃላችሁ ከዚህ ጋር ተያይዞ ታዲያ ለእናንተ ያስፈልጋሉ ያልናቸው የጽፈት መሳሪያዎችን ከኛ መቀበል ትችላላችሁ ኤክስቶል ከገና በኋላ እስከ ጥምቀት ባለ ጊዜ ደግሞ በእንስሳት መድኃኒት ላይ የጀመረውን ስራ ውጤታማ ሆኖ ከውጭ ሀገር ካዝነው አሁን መጥቷል ሀገር ውስጥ ደርሷል ሞጆ አካባቢ ነው ያለነው ስለዚህ ሞጆ ያለውን ወደ ከጥምቀት በኋላ ለሁላችሁም የእንስሳት መድኃኒት ፈላጊዎች በየስፍራቸው ማድረስ ስለምን ጀምር ዝግጅት ልታደርጉ ጭምር ነው ምናልባት የእንስሳት መድኃኒት ክፍተት ወይም ቢዝነስ ላይ የተሰማራችሁ ሰዎች ይህ አጋጣሚ ይጠቅማችኋል ብዬ አስባለሁ እንኳን ለዚህ ያደረሳችሁ በተጨማሪ የጽፈት መሳሪያ ላይ በየትኛውም የኢትዮጵያ ክፍል ላይ ለመስራት የምትፈልጉ ሰዎች እኛን ኮንታክት በማድረግ የቢዝነስም የጨረታ መሆን ሌሎች ነገሮችን ስትሰሩ ከእኛ ጋር ኮንታክት ብታደርጉ ይበልጥ ትርፋማ የምትሆንበት መስመር ስላለ ከእኛ ጋር እንድትሰሩ በአክብሮት እጋብዛችኋለሁ መልካም የገና በዓል እንዲሆን እመኝላችኋለሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ በውጭ ሀገር ያላችሁ ኢትዮጵያውያን በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት ወዳለሁ ድርጅታችን ኤክስቶል እንግዲህ የተለያዩ እቃዎችን ከውጭ ያስመጣል ወደ ውጭ ደግሞ መልካቸው ነገሮች ላይ አብረን መስራት እንፈልጋለን የምትሉ ውጭ ሀገር ያላችሁ የምትኖሩ ኢትዮጵያውያን ኢትዮጵያ ጥራጥሬ እህል ምርት ላይ የቅባት እህል ላይ ማዕድናት ላይ መስራት የምትፈልጉ ውጭ ሀገር ያላችሁ ትውልደ ኢትዮጵያውያን ይህንን አጋጣሚ በመጠቀም አብረን ብንሰራ እናድጋለን እንለወጣለን እንላለን በራችን ዛሬም አሁንም ክፍት ነው አብራችሁን ስለምትሰሩ ደስ ይለናል መልካም የገና በዓል ሆነላችሁ ካሳ እንደለን አመሰግናለሁ።